እጽዋት ግንዳቸውን ስራቸውንና ቅጠላቸውን ተጠቅመው ቬጂቴቲቭ ፕሮፓጌሽን ማከናወን ይችላሉ። እና በዚህ ቪዲዮ ላይ አንዳንድ ምሳሌዎችን እንመለከታለን። መጀመሪያ የምናያቸው ተክሎች ግንዳቸውን ተጠቅመው ቬጂቴቲቭ ፕሮፓጌሽን የሚያከናውኑ ወይንም በቬጂቴቲቭ ፕሮፓጌሽን የሚባዙትን ነው። የነዚህም ተክሎች ግንድ እናንተ ከመታቆት ግንድ ለየት ያሉ ሊሆኑ ይችላሉ። ምክንያቱም ቬጂቴቲቭ ፕሮፓጌሽንን በቀላሉ ለማከናወን የሚረዳ መዋቅር ስላሏቸው ነው። አሁን የመጀመሪያ ምሳሌያችን የሚሆነው ቱበርስ ናቸው። ቱበርስ በአፈር ውስጥ ግንድ ያሏቸው ናቸውና ያ ግንድ ደግሞ ምግብ ያከማቸ እና ተለቅ ያለ ግንድ ነው። ጥሩ ምሳሌ የሚሆነው ድንች ነው። ድንች ራሱ ግንድ ነው። በውስጡ ብዙ ምግብ ያከማቸ ግንድ። እና ልብ ብላችሁ ከሆነ ደግሞ በድንች ላይ ገባ ያሉ ምልክቶች አሉ። እነዚህ ገባ ያሉት ምልክቶች አይዝ ነው የሚባሉት ወይንም የድንቹ አይን ይባላል። ከነዚህ አይዝ ነው አዳዲስ እድገት የሚወጣው። እዚህ ጋር ታያላችሁ አዲስ እድገት እየወጣ ነው። እዚህ ጋርም አዲስ እድገት እየወጣ ነው። እነዚህ ባዶች ናቸው። ምን አይነት ባድ ናቸው? ላትራል ባድ፣ ወደ ጎን የሚበቅሉ ከግንድ ወደ ጎን የሚበቅሉ ላትራል ባድስ ናቸው እነዚህ። እና ይሄንን ድንች ብንተክለው አዲስ የድንች ተክል ያመጣልናል ወይንም ማግኘት እንችላለን። እዚህ ጋር ስዕል አለኝ የሚያሳይ የድንች የህይወት ሂደቱን የሚያሳይ። ይሄ አይን ያሉት ድንች ነው። ይሄ ድንች ተተከለ። ከአይኖቹ በዶቹ በቅለው ይሄ አፈር ውስጥ ነው። ወደ ታች ወደ ጎን ይበቅላሉ። አንደኛው ወደ ከአፈር በላይ በቅሎ ከአፈር በላይ የሚታዩ የድንች ክፍልን ይሰጣል። ከታች ያሉት ደግሞ ሌሎች ድንቾች ማብቀል ይጀምራሉ። ቅጠሉ ቢጫ ሲሆን ድንቹ ደርሷል ማለት ነው። ቆፍረን ያን ማውጣት እንችላለን። ከዛ የድንች ምርት እናገኛለን። ስለዚህ የሚበቅለው ከአይዝ የሚወጡት በዶች ናቸው ማለት ነው። ለምሳሌ እዚህ የምታዩትን ድንች አራት ቦታ ብቆርጠው፣ እዚህ ጋ ብቆርጠው፣ እዚህ ጋ ብቆርጠው እና እዚህ ጋ ብቆርጠው እና ይሄ አንደኛው ክፍል፣ ይሄ ሁለተኛው፣ ይሄ ሶስተኛው እና ይሄ አራተኛው ክፍል ቢሆን እና አራቱንም ክፍሎች ብተክል የትኛው ነው አዲስ የድንች ተክል የሚያበቅልልኝ የትኛው አያበቅልልኝም? አሁን ልብ ብላችሁ ስታዩ አንደኛው ላይ ይሄው እንቡጣለን እዚህ ጋር። ስለዚህ ይሄ ወደ አዲስ ተክል ይሰጥናል። ስለዚህ ይሄን ብተክለው አዲስ ድንች ተክልና የድንች ምርት አገኛለሁ። ሁለተኛውንስ ብተክል እሱም አለው። አንድ አይ እዚህ ጋር አለች። ገና በዱ በደንብ አልበቀለም እንጂ አለ። ውሃ ሲያገኝ፣ ንጥረ ነገር ሲያገኝ፣ ፀሐይ ሲያገኝ ይሄም ክፍል ወደ አዲስ የድንች ተክልና የድንች ምርት ያበቅልልኛል። ሶስተኛውስ? ሶስተኛ ላይ ምንም አይ አይታይም። እዚህ ጋር የምናየው ዝም ብሎ ተጎርቶ ነው ድንቹ እንጂ ምንም አይ የለም እዚህ ጋር። ስለዚህ ሶስተኛው ቢተከል ድንች ምርት አገኛለሁ? አላገኝም። ምንም ነገር አይበቅልም ከዚህ ውስጥ፣ ምክንያቱም ምንም አይነት ላትራል በድ ስለሌለ። አራተኛውንስ ብተክል? አራተኛውም አለው የራሱ ላትራል በድ። እዚች ጋ አለች። እቺ ትበቅልና አዲስ የድንች ተክል ያመጣልኛል። ሁለተኛ ግንዶቻቸውን ተጠቅመው ቬጂቴቲቭ ፕሮፓጌሽንን የሚያከናውኑ የእጽዋት አይነቶች ደግሞ በልብስ ይባላሉ፣ ወይንም በአማርኛ አኩራች። ለበልብ ጥሩ ምሳሌ ደግሞ ሽንኩርት ነው። በልብ በእንግሊዝኛ አምፖል ማለት ነው። እና አምፖል ወይም በልብ የተባሉበትን ምክንያት እንደምታዩት ሽንኩርት አምፖል የሚመስል መዋቅር ስላለው ነው። ሌላም ጥሩ ምሳሌ ነጭ ሽንኩርትም የበልብ አይነት ነው። ሽንኩርትን ማባዛት ብንፈልግ እራሱ ሽንኩርትን በመትከል አዲስ ሽንኩርት ማግኘት እንችላለን፣ በቬጅቴቲቭ ፕሮፓጌሽን ማለት ነው። የውስጥ መዋቅሩን እስቲ እንመልከት። እዚህ የምታዩት የሽንኩርቱ በቁመቱ ወደ ታች ተቆርጦ ነው። እዚህ ጋር ይሄ ነው የሽንኩርቱ ስር ነው።
እዚ ጋ የምታዩት የሽንኩርቱ ክፍል ደግሞ የሽንኩርቱ ግንድ ነው። አዎ በጣም ትንሽ ነው እና ግንዱ ይሄ ነው። ከግንዱ ወደ ላይ የሚበቅለው ክፍል አሁን እዚ ጋ ታዩታላችሁ። እንዲ እብጥ ብሎ ወደ ላይ አዳዲስ የሽንኩርቱን ክፍል የሚሰጠን የህብረ ህዋስ ወደ ላይ የሚበቅለው በድ ምንድን ነው የሚባለው? ተርሚናል በዱ ነው ይሄ። ከዛ ደግሞ ወደ ጎን የሚበቅልም አለ። ይሄ ወደ ጎን እየበቀለ እነዚህን ክፍሎች የሚሰጠን ማለት ነው። ይሄ ወደ ጎን የሚበቅለው ደግሞ ምን በድ ነው የሚባለው? ላትራል በድ ነው። እነዚህ ጎን ጎን ያሉት እኛ ሽንኩርቱን ለወጥም ለሌላም ነገር የምንጠቀመው ክፍል ማለት ነው የሽንኩርቱ ቅጠል ነው። እነዚህ ሊፎቹ ናቸው ወይ ቅጠል ናቸው እና በውስጣቸው ብዙ ምግብ አከማችቷል። ለዛ ነው እኛ የምንመገበው። ከላይ ደግሞ የምታዩት ይሄ የሽንኩርቱ ልጣጩ ሽፋኑ ነው። አሁን ይሄ ሽንኩርት ሲተከል ቬጅቴቲቭ ፕሮፓጌሽን እንዴት ነው የሚከናወነው? ወደ ላይ የሚበቅለው ተርሚናል በድ ከአፈር በላይ የምናየውን ቅጠልና አበባ ያበቅላል። ወደ ጎን የሚበቅለው ላትራል በድ ደግሞ ተጨማሪ በምግብ ያከማቹ ቅጠሎችን ያበቅላል። እናም እነዚህ ቅጠሎች በበዙ ቁጥር ደግሞ ወደ አዲስ ሽንኩርት ውልዶች ወይም ኦፍስፕሪንግ ያበቅላል። እዚህ ስዕል ላይ እንደምታዩት ማለት ነው እነዚህ አዳዲስ ውልዶች ወይም ኦፍስፕሪንግ ናቸው ማለት ነው። ሶስት እዚህ ጋር ተወልደዋል። እናም ይተልቁና አዲስ ምርት ይሆናል ማለት ነው። ስለዚህ ከአንድ ሽንኩርት ብዙ ሽንኩርት ይገኛል። ሶስተኛው ግንዳቸውን ተጠቅመው ቬጅቴቲቭ ፕሮፓጌሽን የሚያከናውኑ እጽዋት ኮርምዝ ናቸው። የኮርም ጥሩ ምሳሌ ጎደሬ ነው፣ ወይም በእንግሊዝኛ ታሮ። የጎደሬ ተክል ደግሞ ይሄንን ይመስላል። የተክሉ ግንድ ከአፈር ስር ሲሆን የሚገኘው በውስጡ ብዙ ምግብ አከማችቷል እናም የሚበላ ነው። ይሄ ግንድ ነው ክሮም የሚባለው። እንደምታዩት እዚህ ስዕል ላይ ይሄ ክሮም ሌላ ትንሽዬ ክሮም ውልድ አብቅሏል። ውልዱም የበቀለው በጎን በኩል ነው። ስለዚህ እዚህ ጋር በእነዚህ ሁለቱ ክሮም መሀል ላትራል በድ አለ ማለት ነው፣ ወደ አዲስ በጎን በኩል ክሮም ያበቀለው። በላይ በኩል ደግሞ ያለው ተርሚናል በዱ ወደ ይሄኛው የተክል ክፍል ያብቅሏል ማለት ነው። ከግንዱ ጋር ፔቲዮሉ ተያይዟል። ከፔቲዮሉ ጋር ደግሞ ቅጠሉ ተያይዟል። ቀስ እያለም ይሄ ትንሽ ውልድ ራሱን የቻለ ትልቅ ተክል ይሆናል ማለት ነው። እናም ክሮም ቬጅቴቲቭ ፕሮፓጌሽን በዚህ መንገድ ነው የሚያከናውነው። በክሮም እና በበል መሀል ያለው ልዩነት ክሮም ውስጥ ራሱ ሙሉ ክሮሙ ግንድ ሲሆን በውስጡ ሙሉ ለሙሉ ምግብ ያከማቸው ግንዱ ነው። በባልብ ውስጥ ግን ግንዱ እቺኛዋ ክፍል ብቻ ስትሆን የተቀረው ምግብ ያከማቸው ከግንዱ ውስጥ የሚበቅሉ ቅጠሎቹ ናቸው። ከዚህ እኛ የምንበላው የሽንኩርቱ ክፍል የሽንኩርቱን ቅጠል ሲሆን፣ በጎደሬ ደግሞ ክሮሙ ሙሉ ክሮሙ ግንድ ነው እና ውስጡ ምግብ አከማቸውን የሚበላውም ክሮሙ ነው ማለት ነው። አራተኛው በቬጅቴቲቭ ፕሮፓጌሽን የሚራባ የግንድ አይነት ደግሞ ራይዞም ነው። ራይዞም አፈር ውስጥ የሚገኝ ግንድ ነው። ራይዞም በውስጡ ምግብ ያከማቸ ግንድ ነው እና በጣም ጥሩ ምሳሌዎች ለራይዞም ጅንጅብልና እርድ ናቸው። በራይዞም ውስጥ ሁለት በድ አለ፣ ተርሚናል በድ እና ላትራል በድ። ተርሚናል በዱ ወደ ላይ እየበቀለ የተክሉን ከአፈር በላይ ያለውን ክፍል ይሰጣል፣ እነ ቅጠልና አበባን። ላትራል በዱ ደግሞ አፈር ውስጥ ወደ ጎን ራይዞሙ እንዲረዝም የሚያደርግና በዛውም አዳዲስ ተክል የሚሰራው ክፍል ነው። በቀኝ በኩል የምታዩት የጅንጅብል ተክል አለ። እዚህ እንደምታዩት ጅንጅብሉ በላትራል በድ የተነሳ ወደ ጎን ይረዝማል። በተርሚናል በድ ደግሞ የተነሳ ከአፈር በላይ ያለውን የተክሉን ክፍል ያበቅላል ማለት ነው። አለፍ አለፍ እያለ ደግሞ ስር የሚያበቅለው አድቨንቲሸስ በድ ነው። አምስተኛው በቬጅቴቲቭ ፕሮፓጌሽን የሚራባ ግንድ አይነት ደግሞ ተሳቢ ግንድ ወይንም ራነር ነው። ራነር የግንድ አይነት ሲሆን
ከዋናው ተክል በላተራል በድ አመካኝነት ወደ ጎን ይበቅልና ከዛ ግንዱ መሬት የሚነካበት ቦታ ላይ አዲስ ስር በማብቀል እዛ ጋ ወደ ላይ በመብቀል አዲስ ተክል ይፈጥራል። በቀኝ በኩል እንደምታዩት ሁለት ምሳሌዎች አሉ። የላይኛው ፎቶ ላይ እንደምታዩት እዚህ ጋር ዋናው ተክል አለ። ከዛ በኋላ ራነሩ ስቶለንም ይባላል ይሄ ራነር። ራነሩ ወጥቶ እዚህ ጋር ሌላ ትንሽዬ ተክል ፈጥሯል። ከጊዜ በኋላ ይሄ ራነር ወይም ስቶለን ይበሰብስና ይጠፋል። ከዛ ሁለት ተክል ይኖራል ማለት ነው። በተመሳሳይ ታችኛው ፎቶ ላይ ደግሞ እንደምታዩት ዋና ተክል እቺ ትንሿ ናት፣ ብዙ ስር ያላት ናት ዋና ተክሏ። ከዛ በኋላ ራነሩ ወደ ጎን በቅሏል እና ሁለት ቦታ አዲስ ስር ጀምሮ ሁለት ሌሎች ተክሎች ፈጥሯል። ከጊዜ በኋላ ይሄ ራነር ይበሰብስና ይጠፋል። ከዛ ሶስት ተክል ይኖረናል። ይሄ አንደኛው ነው ከነስሩ፣ ሁለተኛው ከነስሩ፣ ከዛ ሶስተኛ ከነስሩ ማለት ነው። በዚህ መንገድ በቬጀቴቲቭ ፕሮፓጌሽን ይራባል ማለት ነው። ስድስተኛውና የመጨረሻው በቬጀቴቲቭ ፕሮፓጌሽን የሚራባ የግንድ አይነት ሰከር ይባላል። ሰከርን ተጠቅሞ ደግሞ የሚራባ የእጽዋት አይነት ሙዝ ነው። የሙዝ ግንድ አፈር ውስጥ ነው የሚገኘው እና ግንድ ውስጥ ያለው ላትራል በድ ደግሞ ይበቅልና ከአፈር በላይ ይወጣል። ይሄ የሚበቅለው ክፍል ሰከር ይባላል እና የወላጅ ሙዙ ውልድ ነው ወይም ኦፍስፕሪንግ ነው እና ይሄ ሰከር ከተወሰነ ጊዜ በኋላ ይበቅልና የራሱ ትልቅ የሙዝ ተክል ይሆናል። ሙዙም ተጨማሪ ብዙ ሰከሮች ያበቅላል። እንደዛ እያለ ነው ሙዝ ወደ ጎን እየበዛም ይሄደው። አሁን ደግሞ ቅጠላቸውን ተጠቅመው ቬጀቴቲቭ ፕሮፓጌሽን ማከናወን የሚችሉትን እጽዋት እኒህ። እዚህ የምታዩት እጽዋት ብራዮፋይለም ይባላል። እንደምታዩት የብራዮፋይለም ቅጠል ይሄ ነው። እናም የቅጠሉ ጫፍ ላይ ትናንሽ ብራዮፋይለሞች እየበቀሉ ታያላችሁ። እነዚህ የብራዮፋይለም ኦፍስፕሪንግ ወይም ውልድ ናቸው። እናም በላትራል በድ የተነሳ ነው የሚበቅሉት። ከጊዜ በኋላ ቅጠሉን ሙሉ ይሸፍኑታል። እዚህ ፎቶ በቀኝ በኩል እንደምታዩት ፎቶ ላይ ማለት ነው። ቅጠሉ በሙሉ ሲሸፈን ቅጠሉ በጣም ይከብደውና ይወድቃል አፈር ላይ። ከዛ እያንዳንዳቸው ትናንሽ ኦፍስፕሪንጎች የራሳቸውን ተክል ይሆናሉ፣ ይበቅሉና ትልቅ ይሆናሉ ማለት ነው። ስሩን ተጠቅሞ ቬጀቴቲቭ ፕሮፓጌሽን የሚያከናውን ተክል ጥሩ ምሳሌ ደግሞ ስኳር ድንች ነው። ስኳር ድንች ራሱ ስር ነው፣ ምግብ ያከማቸ ስር። ከድንች የሚለየው ድንች ምግብ ያከማቸ ግንድ ሲሆን፣ ስኳር ድንች ደግሞ ምግብ ያከማቸ ስር ነው። ስኳር ድንች እንደ ድንች ቱበር ነው፣ ግን የስር ቱበር። እናም የስኳር ድንች ቢተከል ወይም ውሃ ውስጥ ቢጨመር ከአንዱ ጫፍ በጣም ብዙ አዳዲስ ሹት ወይም ግንዶችን ያበቅላል። ይህም የሚያበቅለው ስር ስለሆነ ስኳር ድንች አድቬንቲሸስ በዶቹን በመጠቀም ነው። በዚህ መልኩም መባዛት ይችላል። ባየናቸው ምሳሌዎች መሰረት የተለያዩ እጽዋቶች ግንዶቻቸውን ተጠቅመው ቬጀቴቲቭ ፕሮፓጌሽን ማድረግ ይችላሉ። ግንዶቻቸው ውስጥ ባለው ተርሚናል በድ እና ላትራል በድ የተነሳ በቀላሉ መባዛት ይችላሉ። ለቬጀቴቲቭ ፕሮፓጌሽን አመቺ የሆኑ የግንድ መዋቅሮች ደግሞ ቱበር፣ በልብ፣ ራይዞም፣ ኮርም፣ ሰከር እና ራነር ናቸው። ቅጠሎቻቸውንም ተጠቅመው ቬጀቴቲቭ ፕሮፓጌሽን የሚያከናውኑ ተክሎች አሉ። እነሱም ላትራል ባዳቸውን በመጠቀም ነው። ስሮቻቸውንም ተጠቅመው ቬጀቴቲቭ ፕሮፓጌሽን የሚያከናውኑ እጽዋቶች አሉ። እነሱም አድቬንቲሸስ ባዳቸውን ተጠቅመው ነው።